የኢትዮጵያ ብሔራዊ ባንክ ከመንግስት ጋር ያለውን ግንኙነት ስርዓት ማስያዝ ለማክሮ ኢኮኖሚው መረጋጋት አይነተኛ ሚና አለው ተብሏል። የብሔራዊ ባንክ ገዢ ማሞ ምህረቱ ይህንን ያሉት የህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በብሔራዊ ባንክ ማቋቋሚያና የባንክ ስራ ማሻሻያ ረቂቅ አዋጆች ላይ የህዝብ ውይይት መድረክ ባካሄደበት ወቅት ነው። ከዚሁ ጋር በተያያዘ መንግስት ከብሔራዊ ባንክ መበደር የሚችለው ገንዘብ መጠን ላይ ጥያቄ ተነስቶበታል። ያሬድ ንጉሴ። የብሔራዊ ባንክ ለመንግስት የሚያበድረው ገንዘብ ላይ ገደብ ሊበጅለት ይገባል የሚለውን ጉዳይ ከዚህ ቀደም የኢቢኤስ አዲስ ነገር የፋይናንስና ምጣኔ ሀብት ተንታኞችን አነጋግሮ ዘገባ መስራቱ የሚታወስ ነው። ባለሙያዎቹ መንግስት ከብሔራዊ ባንክ የሚወስደው ገንዘብ መጠን ገደብ ያስፈልገዋል ከሚለው ነጥብ ባሻገርም በወቅቱ ሊመለስ ይገባዋል፣ ይህ ካልሆነ ግን በኢኮኖሚው ውስጥ ያለን ገንዘብ በማብዛት የዋጋ ንረቱን ያባብሰዋል የሚል መከራከሪያን ሲያቀርቡ ይሰማል። በተለይም መንግስት በህዝብ እንደራሴዎች ምክር ቤት አመታዊ የሀገሪቱን በጀት እቅድ ሲይዝ ይህን ያህል መጠን ከሀገር ውስጥ ብድር ይገኛል ሲል ቆይቷል። ይህ ብድርም ከብሔራዊ ባንክ በብድር የሚገኘውን እንደሚያካትትም ይነገራል። የህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የህዝብ ውይይት መድረክ ላይም ብሔራዊ ባንክ ለመንግስት ማበደር የሚችለው የገንዘብ መጠን ላይ ጥያቄ ቀርቧል። ምናልባት ፍሌክሰብል መሆን የሚቻልበት ሁኔታ ቢታይ አይሻልም ወይ? በኋላ ዝግ ሆኖ አገር ደግሞ የምትቸገር ከሆነ መበደር የማይችል ከሆነ 15% ብቻ ተብሎ ተቀምጦ በኋላ ላይ እንዳያስር ወይ እሱ መገደቡ ጥሩ ነው። ገደቡ እንዳለ ሆኖ ግን በሌላ መልኩ ደግሞ ፍሌክሰብል ሊሆን የሚችልበትን አግባብ የሚታይበት ሁኔታ ቢታይ የሚል ሀሳብ ስላለኝ ነው። አመሰግናለሁ። ለጥያቄው ምላሽ የሰጡት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በተለያዩ ጊዜያት የወጡ የብሔራዊ ባንክ አዋጆች መንግስት ከተቆጣጣሪው ባንክ የሚወስደው የብድር መጠን ላይ ገደብ ቢያስቀምጡም በ2000 ዓ.ም የወጣው የብሔራዊ ባንክ አዋጅ ይህንን ጉዳይ በለሆሳስ ማለፉን ገልጸዋል። መንግስት ከብሔራዊ ባንክ የሚወስደው የብድር መጠን በተመለከተ ትሬሾልዱ በየዘመኑ የተለያየ ነበር። ደርግን ብትወስዱ ያው ደርግ በዋነኝነት የግል ዘርፍ የሚባል ስለሌለ ትሬሾልዱ ከፍ ሊል ይችላል። ግን በአጠቃላይ ሁሉም አዋጆች ብሔራዊ ባንክ ለመንግስት የሚሰጠውን ብድር በተመለከተ የህግ ማዕቀፍ አስቀምጧል። ይሄ ነገር የተቀየረው ከ16 ወይም ከ17 ዓመት በፊት የወጣው የብሔራዊ ባንክ አዋጅ ለመጀመሪያ ጊዜ በታሪካችን ይሄን በለሆሳስ አልፎታል። ይህ መሰረታዊ ነገር ነው ብለን የምንወስድበት ትልቁ ምክንያት ምንድን ነው? በኢትዮጵያ ውስጥ እድገት ሊመጣ ከተፈለገ እድገቱ ጥራት ያለው እድገት መሆን መቻል አለበት። ኤክስፖርትን የሚደግፍ እድገት መሆን መቻል አለበት። የስራ እድል የሚፈጥር እድገት መሆን መቻል አለበት። ከሁሉ በላይ ደግሞ ያልተገባ የዋጋ ንረት ሊኖር አይገባም ኢኮኖሚ ውስጥ። ስለዚህ እድገቱ በተረጋጋ የማክሮ ኢኮኖሚ አውድ ውስጥ መከናወን መቻል አለበት። ጥራት ያለው እድገት መሆን መቻል አለበት። ይህን ዓላማ ለማሳካት ብሔራዊ ባንክ ከመንግስት ጋር ያለው ግንኙነት የህግ ፍሬምወርክ ሊቀመጥለት ግድ ይላል። ይሄ ለኢትዮጵያ ዩኒክ የሆነ ጉዳይ ሳይሆን ሌሎች አቻ ማዕከላዊ ባንኮች የትም ሀገር ያለ ድንጋጌ እንደሆነ በዚህ አጋጣሚ ለማስቀመጥ ነው። ያም ሆኖ ግን ጥያቄው እንዳስቀመጡት በአንድም ሆነ በሌላ ምክንያት መንግስት ከብሔራዊ ባንክ የሚወስደው ብድር ፍላጎት ከፍ ሊል የሚችልበት ሁኔታ ይፈጠራል። የብሔራዊ ባንክ ገዢው አያይዘውም ተቋማቸው ከገንዘብ ሚኒስቴር ጋር የሚኖረውን ግንኙነት ስርዓት ማስያዝ ለኢኮኖሚው የሚኖረው አስተዋጽኦ የጎላ እንደሆነ አንስተውም የብድር መጠኑም ካለፉት 3 የበጀት ዓመታት አማካኝ የመንግስት የሀገር ውስጥ ገቢ ከ15% መብለጥ እንደሌለበት በአዲሱ የባንክ ስራ ረቂቅ አዋጅ መደንገጉንም አንስተዋል። የመጀመሪያው ነገር በብሔራዊ ባንክና በሚኒስትር ኦፍ ፋይናንስ መንግስት የሚባለው ያለውን ግንኙነት ስርዓት ማስያዝ ለአጠቃላይ የማክሮ ኢኮኖሚክ መረጋጋት አይነተኛ ሚና አለው። ስለዚህ ይሄ ቁልፍ የሆነ በዚህ አዋጅ ከተቀመጡ ጉዳዮች መካከል አንዱ ነው። እንግዲህ በረቂቅ አዋጁ አንቀጽ 27 መሰረት ብሔራዊ ባንክ በአጠቃላይ በጥሬ ገንዘብ ፍሰት ላይ የተመሰረተ ብድር ከ12 ወራት ባላልበለጠ ጊዜ ውስጥ ተመላሽ የሚደረግ ብድር ለፌዴራል መንግስት ሊሰጥ ይችላል። የብድር መጠኑም ካለፉት 3 የበጀት ዓመታት አማካይ ዓመታዊ የፌደራል መንግስት የሀገር ውስጥ ገቢ ከ15% መብለጥ የለበትም የሚል ድንጋጌ ተቀምጧል።
ይህም በተመለከተ በኢትዮጵያ የማዕከላዊ ባንክ ታሪክ ውስጥ ኢትዮጵያ ውስጥ ማዕከላዊ ባንክ የሚባል ጽንሰ ሀሳብ ከተጀመረበት እና ማዕከላዊ ባንክን በተመለከተ የመጀመሪያው አዋጅ ከወጣበት ከ1955 ጀምሮ ያሉ አዋጆችን ብንመለከት ብሔራዊ ባንክ ለመንግስት የሚሰጠውን ብድር በተመለከተ የህግ ገደብ ያስቀምጣሉ። ስለዚህ ይሄ በታሪካችን አዲስ ነገር አይደለም። እስካሁን ያሉት አዋጆች ወደ 6 የሚደርሱ አዋጆች ላይ የተቀመጠ ከራሳችን ከታሪካችን የምንማረው ጉዳይ እንደሆነ መረዳት ያስፈልጋል። አዲሱ ረቂቅ አዋጅ የፌደራል መንግስቱ ከአቅም በላይ በሆኑ ምክንያቶችና አደጋዎች ሲገጥሙት ከብሔራዊ ባንክ ተጨማሪ ብድርን መውሰድ እንደሚችል ማስቀመጡንም አክለው ገልጿል። የባንኩ ገዢ የፌደራል መንግስቱ ከአቅም በላይ በሆነ ምክንያት ማለትም ያልተጠበቀ የማህበረሰብ ጤና፣ የተፈጥሮ አደጋ፣ ድርቅ ወይም ሌሎች አግባብነት ያለውን ህግ መሰረት አድርጎ የታወጀ አጠቃላይ ያስቸኳይ ጊዜ አዋጅና በፌደራል መንግስት ገቢ ላይ አሉታዊ ተጽዕኖ የሚያሳድሩ ጉልህ የወጪ ኢኮኖሚ ለውጦች በተከሰቱ ጊዜ ይህን ጊዜያዊ ችግር ለመቅረፍ ሲባል ብሔራዊ ባንክ ተጨማሪ ብድር ለመንግስት የሚሰጥበት አግባብ አስቀምጧል። ዩንና መንግስት ብሔራዊ ባንክ ላይ በብድር ጥገኛ ከመሆን ባለፈ መልኩ ባንኮች በግምጃ ቤት ሰነድ ብድር ሊያቀርቡለት እንደሚችሉም ነው የመፍትሄ ሐሳብ ያቀረቡት። ሌሎች ከኢኮኖሚው ያሉ አማራጭ የፋይናንስ መንገዶችን ማስተባበር ማየትም ያስፈልጋል። ለምሳሌ ባንኮች በግምጃ ቤት ሰነድ ለመንግስት ብድር ሊያቀርቡ ይችላሉ። ፔንሽን ፈንዶች ለመንግስት በትሬጀሪ ቢል መልኩ ብድር ሊሰጡ ይችላሉ። በቅርቡ ጊዜ የምንጀምረው የኢትዮጵያ ሴኩሪቲስ ኤክስቼንጅ የኢትዮጵያ ካፒታል ማርኬት ህዝቡ ማለት ከነዚህ ተቋማት ውጪ ህዝቡ ራሱ የመንግስት ቦንድ እየገዛ የመንግስትን የገቢ ፍላጎት ለማሟላት በአጠቃላይ ኢኮኖሚው የሚያመነጨው ኢንፍሌሽነሪ ያልሆነውን ሀብት ለማሰባሰብ እድል ይፈጥራል ማለት ነው። ስለዚህ እነዚህን አጠናክሮ መሄድ ዘላቂ እና የተረጋጋ የማክሮ ኢኮኖሚ አውድ እንዲፈጠር ያስችላል ማለት ነው። ሶስቱን መረዳት ያስፈልጋል። በሶስተኛ ደረጃ ይህ ሁሉ ከታለፈ በኋላ ችግር ከተፈጠረስ ከተባለ አዋጁ ለዚህ መልስ ይሰጣል። የብሔራዊ ባንክን ለማቋቋም የወጣውና የባንክ ስራ ረቂቅ አዋጆች አንድ ጊዜ የህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ቀርበው እስከ ታህሳስ 2017 ዓ.ም ድረስ ባለው ጊዜ በፓርላማው ይጸድቃሉ ተብሎ ይጠበቃል።